የሚባለው ሰው ኦጽ በመትባል ምድር የተቀመጠ ስሙ ኢዮብ የተባለ ሚልቃል አለ። ራሱ አላለም የተባለ ነው። ሁልጊዜ ስለምትባሉት ነገር እንዳያስጨንቃችሁ፣ ሊያስጨንቃችሁ የሚገባው ስለሆናችሁት ነገር ነው። ለምን መሰላችሁ? የተባለውና የሆነው ነገር ሰማይና ምድር ልዩነት አለው። ግን በጣም የሚደንቀው ነገር የተቀመጠበት ቦታ ኦጽ ነው። ኦጽ ማለት የእግዚአብሔር ምክር ያለበት ቦታ ማለት ነው። የስሙ ትርጉም የኦጽ የስሙ ትርጉም የእግዚአብሔር ምክር ማለት ነው። ኢዮብ ማለት ደግሞ የስሙ ትርጉም ባለጌ እንደማለት ነው። እሱ አላለም ብለውት ነው። እሱ በፍጹም ከአፉ አልወጣውም፣ ከአፉ አልተነፈሰም አሉት። ግን ቀጥሎ ያለውን ምዕራፍ ስታገኙት ባለጌ የሚል ቃል አታገኙበትም። እግዚአብሔርን የሚፈራ ከክፋትም የራቀ ኢየሱስ ጌታ ነው። ወገኖቼ ስለተባላችሁት ነገር ጸጉራችሁን እንዳትነጩ። በምድር ላይ ሊያስጨንቃችሁ የሚገባው የምትባሉትን ነገር አይደለም። ለምን መሰላችሁ? ኢየሱስ በምድር በነበረ ጊዜ ቤልዘቡልም ሲሉት አገልግሏል፣ የእግዚአብሔርም ልጅ ሲሉት አገልግሏል። ሁለቱም አላስቀጠለውም፣ አላቆመውም። ዛሬ መልእክት አለኝ። ወደፊት የምትሄዱበት ጸጋ ይሰጣቸዋል። በሕይወታችሁ የሆናችሁት ነገር ያስጨንቃችሁ እና ይሄ ኢዮብ የተባለው ሰውዬ አንድ ነገር ተናገረ። ይህንን ጸሎት ነው መጸለይ የምፈልገው። ምን ተናገረ መሰላችሁ? ኢየሱስ ጌታ ነው። እንደዚህ አለ። በዚህ ቃል እንድንጸለይ የለውጤ ዘመን እስኪመጣ ድረስ የሰልፌን ዘመን በትዕግስት እጠባበቃለሁ። እስኪ ከኔ ጋር በሉ፣ ለውጤ እስኪመጣልኝ ጊዜ ድረስ በሉ በጌታ በሉ። እስኪ ለውጥ እስኪመጣልኝ ጊዜ ድረስ በሉ። እንደገና ለውጥ እስኪመጣልኝ ጊዜ ድረስ በሉ። የሰልፌን ዘመን በትዕግስት እጠባበቃለሁ በሉ። እንግዲህ በኢዮብ አጻጻፍ አንዳንድ ሰልፎች ተቃውማችሁ ነው የምታባርሩት፣ ገስጻችሁት፣ በጌታ በኢየሱስ ስም ብላችሁ ገስጻችሁ ነው። አንዳንዱን ግን ተለውጣችሁ ነው የምታሸንፉት። የዚህ የኢዮብ አባባል እንግዲህ ኢዮብ ታውቃላችሁ፣ በአንድ ቀን ጀንበር ነው ሁሉን ነገር ያጣው። ከቢለለርነት ወደ ባዶነት ነው የመጣው። አወዳደቁ ተመልከቱ። ደግሞም ስቡ ነገር ስደብ ሲባል ኖ ያለበት ቦታ ነው። ስጋው ከውስጡ የካደበት ቆዳና ቁርበቱ የተጣበቀበት ስጋው የት እንደነበረ የማይታወቅበት ሲሄድ መንገዱ ቅቤ የነበረበት ለውር አይን ለአንካሳ እግር የሆነበት ዓለም ነበረው። እሱ ተናግረው ሀሳብ ቀጥሎ አደግምም አንተ እመነኝ። ተላላሾች ተላላቆች እሱን ሲያዩ ይሸሸጋሉ። አዛውንቶች ከመቀመጫቸው ብድግ ብለው ነው የሚያወሩት። በጣም ግዙፍ ነው። ይህ ሰው ግን ተቀላችሁ። አሁን ዛሬ የማስተምራችሁ ትምህርት አለ። እዚህ ዓለም ላይ ሁሉ ነገር ስቴብል አይደለም። ስቴብል የተከተለው ነው። አተልቀቅና እስኪ አሜን በለኝ። የተከተለው አምላክ ብቻ ለዘላለም ጸንቶ የሚኖር ለዘላለም። ለዚህ ከሆነ መጽሐፍ ሲናገር የዕብራውያን ጻፊ እንዲህ አንተ ግን አንተ ነህ አለው፣ ዓመታቶቹ አይለውጡህም፣ የዘመን ቁጥር አይመረመርም። እመኑኝ እዚች ፕላኔት ላይ 4-10 ዓመት ነው የኖርኩት። 4-10 ዓመት እዚህ ፕላኔት ላይ ኖር ያለው። ጸጉሬ በፊት እንደዚህ ነበረ፣ ከተወሰነ በኋላ የሆነ ምልክት አሳየ፣ ከዛ በኋላ ወደዚህ መጣ። ታውቃላችሁ ሁሉ ነገር ሕያው አይደለም። ይህ ሁሉ ነገር ያው ሆኖ አይኖርም። የተከተለው እግዚአብሔር ለዘላለም ያው ነው የሚል ጮሆ አሜን ይበለኝስ እና ይህ ሁሉ ነገር ያጣው ኢዮብ ግን አንድ ነገር አለ፣ ለውጤ እስኪመጣ አለ። ይህ ሰልፍ አለ ሰልፍ ሆኖ የሚቀጥለው የሚያስፈራራኝ ብዙ ድምፅ የሚያሰማኝ ለውጤ እስኪመጣ። ለምን ባይብል እንደዚህ ይላልና? ምን ብሎ ይላል? ነገ የሚመጣውን አታውቅምና በዛሬ አትመካ። ታውቃላችሁ ነገ የእግዚአብሔር ነው። እኔ ዛሬ ጸልያለሁ። ለውጥ እንዴት ይመጣል? ከሰሜን አይመጣም፣ ከምስራቅ አይመጣም፣ ከደቡብ አይመጣም። ታውቃላችሁ ከምዕራብ አይመጣም፣ ከብርሃናት አባት ነው የሚመጣው። ከብርሃናት አባት ነው የሚመጣው። እሱ ለዋጭ ነው የሚል ጮሆ አሜን ይበለኝስ። ስለዚህ እጃችንን አንስተን እንጸልይ፣ ለዋጩ እግዚአብሔር እጁን እንዲዘረጋ አንስተን እንጸልይ። ሂላ ዳላባውዶስ ራሳ ፕራዲያናም። እስኪ ጸልዩ። እንትን አትሁኑ ማለት ከዚህ በፊት የ20 ዓመት ቸርች እንደመጣችሁ አትሁኑ። ለዋጩ እግዚአብሔር ነገራችሁን እንዲነካ ተመልከተኝ በሉት። በብርሃን ብርሃን ልይ በሉት። እግዚአብሔር ወይና ወደ እኔ ህይወት በሉት። በእውነት የሚጠሩትን ይወዳቸዋል። በእውነት የሚጠሩትን ያከብራቸዋል። ሂላ ዳሳ ብራዲያስ ላራብራዲ አላቦዶ ለቦዲያስ
የብራታት አምላክ ለዋጭ ውጆች ወደ ሲቤት እንዲመጣ በጌታ በኢየሱስ ስም ጸልያለሁ። ለዋጭ ውጆች ለዋጭ ውጆች አዳኙ ውጆች ታምረኛው ውጆች ይሁዌ ወደዚህ ጉባኤ ተመላለስ። አብርሃም ሙት የሆነውን ሥጋ አልተመለከተም። በፍጹም አላየም። ሙት የሆነውን ሥጋ አልተመለከተም። የሳራንም አልተመለከተም። ነገር ግን በ75 ዓመቱ የማያውቀውን ቋንቋ ያሰማው ከአገርህ ከዘመድህ ከአባት ቤት ተለይተህ ውጣ ያለውን የሌለውን እንዳለ አርጎ የሚጠራውን አየው። እሱን ተመለከተው፣ አመነው። እኔም ዛሬ አያለሁ፣ እሱን እመለከታለሁ፣ እሱን አምናለሁ። ለልጆች እሱን አያለሁ፣ ለልጆች እሱን እመለከታለሁ። መለኮታዊ እጆች ይዘርጋ። አዳኝ እጆች ይዘርጋ። አዳኝ እጆች ይዘርጋ። አቤት አንተ የለወጥከው ሰው፣ አቤት ሲያምርበት፣ አቤት አንተ የቀደምክለት ሰው፣ አቤት አንተ የቀደምክለት ሰው፣ ማንም አያሸንፈውም። አቤት አንተ የከፈትክለት ሰው፣ ማንም አይዘጋበትም። አቤት እርዳታው ከሰማይ ካንተ የሆነለት ሰው፣ ውያላዶስ ሳራዲያናሞስ አቤት አንተ የቀደምክለት ሰው፣ ማንም ተወዳድሮ አሸንፈው፣ ማንም አያሸንፈው። አሁን ያንተን ነው የምንፈልገው። ያንተን እንፈልጋለን። ሰሜን ላይ ያለውን አይደለም፣ ምስራቅ ላይ ያለውን አይደለም፣ ምዕራብ ላይ ያለውን አይደለም፣ ደቡብ ላይ ያለውን አይደለም። ለዋጩ ጌታ ወደዚህ ቤት ና። የብርሃናት አምላክ ወደዚህ ቤት ና። አዳኙ ጌታ ወደዚህ ቤት ና። አዳኙ ጌታ ወደዚህ ቤት ና። ሳትናገረን አትለፈን። ዛሬ የኔና ያንተ ቀን፣ የኛና ያንተ ቀን እንዲሆን ተናገራት። እህቴን ተናገራት፣ በእውነት ተናገራት። እግዚአብሔር ሆይ ተናጋሪ አምላክ ነው። ይህ ያንተ መሠዊያ ነው። ስም ያለበት ታላቅነት የሚገለጥበት በደም የዋጃቸው ህዝቦች ብቻ ሕያዋኖች የሚሰበሰቡበት ዓለም ነው። ይሄ ዓለም ኤምባሲ ነች እቺ ቤተ ክርስቲያን። ሰዎችን ከዘላለም ሞት ወደ ዘላለም ህይወት የምታሻግር ኢየሱስን የምትሰጥ ክብርት ነች። የሞት ክላት መተም ደግሞ የምትወስዳት አዳኙ ሆይ እንደመጡ እንዳይመለሱ ተከያዛቸው ከራሳቸው ጋር እንዳይሆን የማዳን እጆች ይገለጡ። ክብር ለአንተ ይሆን በኢየሱስ ጌታ ስም አሜን። መክብብ ምዕራፍ 9 ላይ ያለውን ቃል እንመለከታለን። ቁጥር 11 እኔም ተመለስኩ፣ ከፀሐይ በታች ሩጫ ለፈጣን ሰልፍ ለሃያላን እንጀራ ለጠቢባን ባለጠግነት ላስተዋይ ሞገስ ለአዋቂ እንዳልሆነ አየሁ። ጊዜና እድል ግን ሁሉን ያገናኛቸዋል። የዚህን የመክብብ መጽሐፍን ትንሽ ስነ መለኮቱን በደንብ አርጋችሁ ስታጠኑት ውስብስብ የሆነ ሐሳብም የያዘ መጽሐፍ ነው። ለስነ መለኮት ፍቺ በጣም የሚከብድ ከመጽሐፍ ቅዱስ የሚከብድ መጽሐፍ የቱ ነው ካላችሁኝ፣ የመክብብ መጽሐፍ ነው። የመክብብ መጽሐፍ በጣም ይከብዳል። ሰለሞን በሽምግልናው ጊዜ የጻፈው መጽሐፍ ነው። ሰለሞን እንግዲህ 3 መጽሐፍ ጽፏል። ይህንን መጽሐፍ የኒው ሊብራን ስነ መለኮት አስተማሪዎች ሰለሞን አልጻፈውም ብለው የሚያስቡበት አስተሳሰብ አላቸው። የፐርሺያኖችና የግብፃውያኖች የስነ ጽሁፍ ዘይ አካሄድ ነው የጽሁፍ ሂደቱ እንደዛን ይመስላል ብለው የሚያምኑ የስነ መለኮት አስተማሪዎች አሉ። ምክንያቱም የሚናገሩበት ምንድን ነው ሲባል በሰለሞን ጊዜ የነበረው የስነ ጽሁፍ አይነትና የመክብብ መጽሐፍ የሥነ ጽሑፍ አይነት የሰማይና የምድር ልዩነት አለ። ከዚህም የተነሳ ሐሳቡ ሰለሞኑ እንትን ይበለው እንጂ የተቀነባበረው ከሆነ ጊዜ ለምሳሌ ሚኒሊክ እንትን ሞባይል ይዟል ብትሉ ሞባይል የሚገዛበት አቅም የለውም እያልኳቸው አይደለም። የዚያ ጊዜ ቴክኖሎጂው ይሄንን ማቅረብ አይችልም። ስለማይችል መያዝ አይችልም፣ የለውም። ለምን? ብር ስለሌለው አይደለም ያልያዘው፣ ጊዜው ያንን ነገር አላቀረበም። እና ከዚህ የተነሳ ሰለሞን አልጻፍም የሚሉ አሉ። ግን ብዙዎቹ ሰለሞን በመጻፉ ያምናሉ። እኔም የአሁኗን ቤተክርስቲያን ሰለሞን ይህን መጽሐፍ በመጻፉ ታምናለች። እንግዲህ ሰለሞን ነው ብለን ምናምንና ምናስብ ከሆነ ተከታተሉኝ፣ ምናምንና ምናስብ ከሆነ
ይሄ ሰለሞን 3 መጽሐፎችን ጽፏል አንደኛ ማልዬ ማልዬ ሰለሞንን ጽፏል ጎበዝ በነበረ ጊዜ ላቀማ አዳም በደረሰ ጊዜ ማልዬ ማልዬ ሰለሞንን ጽፏል ስለ ግንኙነት የግንኙነት መጽሐፍን ጽፏል ቀጥሎ ደግሞ ጎልማሳ ሆኖ የምሳሌ መጽሐፍን ጽፏል መክብብ መጽሐፍን የጻፈው ምራቅ ዋጥ አድርጎ መልካምና ክፉን ለመለየት የለመደ ልቦና ባለው ጊዜ ነው የመክብብ መጽሐፍን የጻፈው የመክብብ መጽሐፍን ሲጽፍ እንግዲህ መጽሐፍ ቅዱስ ላይ 73 ጊዜ ከንቱ የሚል ቃል ታገኛላችሁ መጽሐፍ ቅዱስ ላይ ኦል ከዘፍጥረት እስከ ራእይ 73 ጊዜ ከንቱ የሚል ቃል ታገኛላችሁ 38 ጊዜ ግን የተጠቀመው መክብብ መጽሐፍ ላይ ሰለሞን ከንቱን ይሏል ከንቱ የሚለው ምንድነው ካላችሁኝ ከምድር በላይ ከሰማይ በታች ያሉትን ነገሮች በሙሉ ከንቱ ነው ይሏል እና አሰብኩት አንዳንዴ ታቃላችሁ ሲከፋን ማራናታ እንላለን ሰለሞን እንደዚህ አይደለም ከንቱ ያለው ሁሉን አጥቶ ትሽ ያለ ራሱን ያጽናና አይደለም የኖረው በኋላ መጣላችኋለሁ ስለ ሰለሞን ዝርዝር አተታውስ ገባላችሁ ሁሉን ነገር ከንቱ ነው ይላል ሰለሞን ከንቱ ነው ይላል ንፋስን እንደ መጎሰም ነው ይላል ይህንን ሲል ሁሉ ነገር በእግሩ ስር ነው ያለው ሁሉ ነገር ከበታችሁ ነው ያለው አንድ አይደለም ሁለት አይደለም ሺህ አይደለም በሚሊየን የሚቆጠር ከሱ ስር ነው ያለው ግን ሰለሞን ሁሉን ነገር ከንቱ ያደርግበታል ይደርስበታል ከደረሰበት በኋላ ከንቱ ነው ይዘዋል ከያዘ በኋላ ከንቱ ነው ዛሬ ምን እንገበገብለት ከጽድቅ ምን ወጣው የተለያየ ነገር የምናደርግለት የምንሮጥለት ማንነታችንና ስብዕናችንን የምንሸጥለትን ኬዞች በሙሉ ሰለሞን በቀላሉ እጁ ገብቷል የምድር ሁሉ አይኖች ወደ መካከለኛው ምስራቅ ነው አይደለም ተራው ነገስታት በሙሉ ሊያዩት ይመኛሉ ሰለሞን ሁለት ነገር አለው ባለጸጋም ነው ባለጠጋም ነው ሁለት ነገር ያዘ ጠና ጋር አለው ሀብትም ጋር ስትመጣ አለው ጸጋም ጋር ስትመጣ አለው ኦፊር ወርቅ የማይመልሰውን የእሷን እንቆቅልሽ ሰለሞን በውስጡ ባለው ግሬስ ፈቶላታል እና ፎለው ሚገርም ነው ሚገርም ሰው ነው እና 38 ጊዜ ከንቱ ይላል 30 ጊዜ ከዘፍጥረት እስከ ራእይ ብትፈልጉ አንድም ቦታ አታገኙም ከፀሐይ በታች የሚል ቃል በመክብብ መጽሐፍ ታገኛላችሁ እንግዲህ ሁሉን ከንቱ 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 ያደረገ ምራፍ 9 ለግን ከፍርጎ ወጣ ሰለሞን ከፍርጎ እንደወጣ እኔም ዛሬ ከትምርቱ ልውጣና አንድ ነገር ልበላችሁ አንዳንዴ ከፍርጎ እግዚአብሔር መንፈስ ያስወጣል እንዴት ወጣ ከንቱ ነው አለና ተመለስ ሰለሞንን የመለሰ አምላክ ዛሬ እያንዳንዳችን ቤት አንኳክቶ ይመልሰን አሜን ተመለስኩ አለ ያ ጃይንት አዲስ ኪዳን ላይ ጌታ ኢየሱስ ምሳሌ የሰጠው በሰለሞን ነው ከሰለሞን የሚበልጥ በዚህ አለ ብሎ ነው ስለ ዲዛይን ብትጠይቁ አበቦችን ይናገርና ሰለሞን እንኳን እንደነሱ አለበሰም አለ የመጨረሻው ጫፍ ሰለሞን ነው የለም ግዙፍ ነው የሰው አትነቀንቁትም ግዙፉ ሰውዬ ተመለሰ እንዴት ተመለሰ እዩኛ እኛ ተመለስን የሚለውን ቃል ምን ተቀመው ወደዚህ ይሄድን የሆነ ሐሳብ ሲመጣልን ወደዚህ سنመለስ ነው የዚህ የሰለሞን አመላለስ እንደዛ አይደለም ሰለሞን ሲመለስ ምን ተመለሰ ኢና እኔም ተመለስኩ ምን አመለሰው ከፀሐይ በታች ሩጫ ስማኝ ባክን ጌታ ሆይ ስማኝ ባካቹ ስሙኝ በጌታ ሩጫ ለፈጣኖች ሰልፍ ለሃያላን እንጀራ ለጠቢባን ባለጠግነት ላስተዋይ ሞገስ ላዋቂ እንዳልሆነ አየሁ ጊዜና እድል ግን ሁሉን ያገናኛል አንድ ነገር እግዚአብሔር ሰለሞንን መለሰው አንድ ነገር እግዚአብሔር ሰለሞንን አሳየው ይኸውላችሁ አምሮን አዞረው ይኸውላችሁ አዞረው ከመጀመሪያ አመለካከቱ አስተሳሰቡ እይታውን አዞረው ለምን አዞረው መሰላችሁ
ፈጣን የሆነ ፖቴንሻል ያላቸው ጠቢብ የሆኑ ሰዎች በጣም ምድርን የሚከለባብጡ ይወላችሁ ምድርን የሚከለባብጡ ጦረኛ የሆኑ በጦርነት ውስጥ ቢገቡ የ10 ዓመት ጦርነትን በወራት የሚከለብሱ ስትራቴጂ የሚነድፉ በጣም ጥበበኛ የሆኑ በጣም ደግሞ አዋቂ የሆኑትን ተመልክቶ ሰፈር ጀምረው ሰፈር አድገው ሰፈር ተወልደው ሰፈር ሲሞቱ አየ ወየው አለ ተመለስኩ አለ ማለት ሰለሞን እስራኤልን የመራው እስራኤልን ያስገባው እስራኤልን ያስወጣው እስራኤልን ወደፊት ያደረገው እስራኤልን ወደ ኋላ ያስገባው 3000 መሐልዬ 1005 ምሳሌ ስለተናገረ መስሎታል ከታላቁ ከሊባኖስ ዝግባ ጀምሮ በግርግዳ ላይ እስከሚለቀለቀው እስከ ኢሶፕ ድረስ ስለወራ በባህር ጥልቅ ውስጥ ስላሉ ይወላችሁ በባህር ጥልቅ ውስጥ ስላሉ ተፈጥሮች ፍጥረታት ስለተናገረ ስለአዋፋት ስለእጽዋት ሁሉ ስለወራ እስራኤልን የመራ መስሎታል የመራ መስሎታል ምን ማለት መሰላችሁ ትሩማንትሪ ሲያይ ትሩማንትሪ ያለ መሰለ እንዴ ባርዛፍ ሲያይ ባርዛፍ ያለ መሰለ ሮሜ ምዕራፍ 1 ላይ የማይታይ ኃይሉ የዘላለም ክብሩ በፍጥረት ውስጥ ግልጥ ሆኖ ይኖራል ይላል እያንዳንዱ ፍጥረት ውስጥ እግዚአብሔር ያስቀመጠውን ፖቴንሻል ያውቃል እያንዳንዱን እያንዳንዱ ምን ለምን እንደተ ለዚህ ከሆነ ማልዬ ሰለሞን ላይ እንዲያል በአለት ንቃቃት በገደል መሸሸጊያ ያለሽ እርግቤ ሆይ ውጪ ዋይ ለምን የዜማ ጊዜ ደረሰ አበቦች በምድር ላይ ተገለጡ እነሆ ፍሬው ምን ብሏል ጎምርቷል አላትና እንደዚህ አላት የቁርዬ ቃል ተሰማ ይላል ቁርዬ የምትባለው የወፍ ዝርያ ነች እቺ የወፍ ዝርያ በመቶ ዓመት ሊሆን ይችላል በሺህ ዓመት ሊሆን ይችላል እግዚአብሔር ይልካታል ሲልካት የእሷ ድምፅ ከተሰማ good news ነው ያለው መልካም ዜና ነው ያለው ክብር ነው ይዛ የምትመጣው ክብር ነው ይዛ የምትመጣው good news እሷ ድምጿን ካሰማች ከሷ በኋላ የሚመጣ blessing አለ ከሷ ዛሬ ልባርክ ላዛጅን አንሳ ዛሬ ልባርክ እግዚአብሔር good news ወደ ቤት ይዞልኝ ይምጣ አንተ ጩና እስከ አሜን በለኝ እስኪ good news ነው ይዛ የምትመጣው የድሮ አባቶች የወፍ ድምጽ ይሰሙና ጦርነት ሊሆን ነው ይላሉ እንትን ሊሆን ነው ይላሉ ለምን እግዚአብሔር በፍጥረቱ ውስጥ ያስቀመጣቸው እያንዳንዱን ነገር ያውቃል እና ሰለሞን የዝሙት አራራ ያለው መሰለ እንደ 700 ሚስት 300 ቁባት በድምር 1000 ያገባው መስሏን እንዴ የግብጽን የንጉስ ልጅ የፍልስጤምን የንጉስ ልጅ ነው ያገባው በሰለሞን ዘመን አንድ ጥይት አልተተኮሰም አንድ ጥይት እያንዳንዱን የነገስታትን ቤት ልጆች ቤቱ አስገብቷል አማች አርጓል አማች ቤት ደግሞ ጭኮ ነው ይዘምትመጣው ጥይት ይዛት መጣም ሰውየው በጣም አደገኛ ነው ይሄ ሁሉ ስለሚያቅ የመራ መሰለው እግዚአብሔር እንዲያለው አይደለም ማለው አይደለም ማለው ዋ እንዴት ሲለው ላሳይሃ አለው ምን አርገ ልግለጥል አንተ ሁሉን አትችል እኔ ነኝ ሁሉን የምችለው ካንተ የሚበልጥ ጥበብ ያላቸውን ተበልከታቸው አለው ጥበበኞችን አሳየው ወይዮ አዋቂዎችን አሳየው ፈጣኖቹን አሳየው ባለጠጎች ይሁን አዋቂዎቹን አስተዋዮቹን አሳየው ነገር ግን ባይው ስማኝ በምድር ላይ ሞት ማለት የተቀበርክበት ቀን አይደለም የሞትከው ሞት ማለት ነገሩ ያለ አክሰሱን ያጣቀን ነው እኔ ደሞ ዛሬ ባርካለሁ እግዚአብሔር ከነገሩ ጋር ያገናኛል አንተ አንዳማይ ጾስኪ አሜን ይበለኝስ አየ ምን አየ ፈጣን ሆነው እነ ቦልትን 5 ጊዜ ማጠፍ የሚችሉ ግን እድል ያጡ ጠቢብ ሆነው ግን መለኮት ያልፈቀደላቸው አስተዋይ ሆነው የመለኮት እርዳታ የተከለከሉ አዋቂ ሆነው የመለኮት እርዳታ የተከለከሉ እኔ ዛሬ ልንገርክ ምንም ነገር ቢኖር መለኮታዊ እርዳታ ወደ አንተ ቤት ካልመጣ ምንም አታመጣም ሰፈር ታድጋለህ ሰፈር ታረጃለህ ሰፈር ታገባለህ ሰፈር ነው የምትሞተው መልእክት ግን አለኝ ከሰፈር የሚያወጣ የመለኮት እጅ በኢየሱስ በዚህ ቤት ይገለጥ አረ አንድ አመጮ አሜን ይበለኝ እስኪ አለ የታው 3000 ምሳሌ ስለተናገርኩ አይደለም 1005 መሐልዬ ስለአወራው አይደለም
ከቤተ መንግስት ወደ ቤተ መንግስት ስለመጣው አይደለም እድል ስለሰጠኝ ነው እድል ስለሰጠኝ ነው ብራዘር ስማይ መጽሐፍ ቅዱስ እንደዚህ አርጎ ይነግራል እንዳትወድቅ ልንገርክ ዛሬ ልምከርክ እንደ እግዚአብሔር ሰው ያለ እኔ ምንም ማድረግ አትችልም ምንም ላድርግ ብትል ትሞክራለህ ትዋጣለህ እግዚአብሔር ሊረዳ ካልፈለገ ምንም አይነት እንቅስቃሴ ስፒሪቹዋል ቤት ላይ አረጋለሁ ካልክ መጨረሻክ ሞት ነው የሚሆነው ለደርስበት የታየልን ሳታይ የታያዘልን ሳትይዝ ትቀራታለህ አቤት እግዚአብሔር ይረዳው ሰው ሲያምርበት አቤት እግዚአብሔር ያገዘው ሰው ሲያምርበት አቤት እግዚአብሔር ከጎኑ የቆመለት ሰው ሲያምርበት ስማይ ያንተ ችሎታ ያንተ አቅም ሰማይ ካልፈቀደል በስተቀር ምንም ነው ለምን መጣላችኋለሁ ማሳያችሁ ብዙ ነገሮች አሉ ዛሬ መመለስ አለብን መመለስ አለብን ትክክለኛውን ልብ መያዝ አለብን ትክክለኛውን ልብ መያዝ አለብን እኔ የምነግራችሁ ይሄንን ከውድቀቴ ነው እችላለሁ ብዬ በተነሳው ቁጥር ሁሉ እግዚአብሔር እየኮረኮመኝ አትችልም ለምን መሰላችሁ አዳኝ የሆነው መስሎት ይላል ወጣ ከዛ አንዱ እንዲና እንዲ አየና ጋ አረገ እንዲ ጋ አረገ ሁልጊዜ እንዲና እንዲ አትዩ እንደዚሁ ሁሌ የሚያያችኋል ጋ አርጎ አሸዋ ውስጥ ቀበረው ለምን መሰለ የመሰለው የግብፅን ሁሉ ጥበብ ጥበብ ተምሮ ነበር ይላል ስለተማረ የሚሰጠው መሰለው አታገኝም አይሆንም ይፍቀድል ለምን ስርቻ ውስጥ አትሆንም ይጎትታል ያ መንፈስ አንተ ልቀቅና አሜን በለኝ አሜን ቀበረ ሁለተኛው ቀን ደግሞ መጣ ፌቨር ይሰራለ እግዚአብሔር ይወል ፊቱን ያዞርልብ ፌቨር ይሰራበት ነው ይሰራለ ሰው ነው የሚዋጋብ የሚዋጋክ ፌቨር ይሰራላቸው ጋር ሲሄድ ሲጣሉ እንደናንተ ብራዘር ናችሁ እኮ አላችሁ ምን ይሁንክ መሰላሉት እኛ ላይ አለቃልተውን ትናንት ያደረከውን እንነግርልሃለን አሉት አስፈርጥጣውት ይወል አስፈርጥጣውት ሚዲያም ከተቱት ዮቶር ቤት አስገቡት ኤኝ በግ ጠባቂ ያደረጉት ማስ ግብጽ ከውስጡ ካለቀች በኋላ አንተ አትችልም እግዚአብሔር ነው ባንተ የሚችለው አሜን አንተ አትፈለግም የሚፈለገው የሚችለውን ስትፈቅድ ማን ነው ያጨበጭ ማን ነው ለጌታ ክብር የሚሰጥ አንዳንድ ልክ ያልሆኑ አስተሳሰቦች የሚመጡት እኔ የምችላለሁ አትችልም የሚችል ሰው አይደለም የሚፈለገው እግዚአብሔር የሚችልበት ነው አሜን ስማይ ዮቶር ቤት ሄዶ ነገር ዓለሙን ረስቶ አንድ ቀን የተራራ ላይ ቁጥቋጦ አረንጓዴው ሳይለወጥ እሳት ሲነዳየ እሱ ኬሚስትሪ ተምሯል ይሄኛው ኬሚስትሪ ይለያል ምን አይነት ራይ ነው አለ ምን አይነት ራይ ነው አለ ተመልከት ከዛ የሮጠ ይሄንን ታላቅ ራይ ሊያለና የሮጠ ሄደ ድምጽ መጣ ሙሴ አለው ሃይ የቆምክበት ስፍራ የተቀደሰ ነው አለው እና ጫማህን አውልቅ አለው ጫማውን አወለቀ ከዛ እንዲህ አለ የህዝቤ ለአብርሃም ለይስሐቅ ለያዕቆብ የገባሁትን ኪዳን አስቤ የህዝቤንም ጮት ሰምቼ ወረድኩ አለው እና የወረድኩትማ ህዝቤን ላድናቸው ነው አለው ከዛ ሳለው አንተን አዳኝ አርጌ ልልክ ነው አልችልም እኮ እሱን ነው የምፈልገው አንተ ካልቻልክ እኔ እችላለሁ
እሱን ለመፈልገው እኔ እኮ አልችልም እንደውም ልገር ካለው ብዙ የሚናገር አሪፍ የሚናገር አፈትብ የሆነ ምርጥ ተናጋሪ ወንድም ያሮን አለ ይኑራ አቃለው እንደሚናገር አውቃለሁ አንተን ነው መፈልገው አንተ መጥፋት አለብህ እኔ በአንተ መገለጥ አለብኝ ዛሬ መልእክት አለኝ ዛሬ መልእክት አለ እኛነታችን ጠፍቶ እሱነቱ በእኛ ብርሃን ይገለጥ በእኛ ህይወት ይገለጥ ከዛ ሙሴ ብትሩን ሲጥለው ላሳያችሁ አንድ ሚስጥር እንገራችሁ ብትሩን ጣለው ሲጥለው እባብ ሆነ ሊሸሽ ሲል እንዲያለው እግዚአብሔር ጅራቱን ያዘው አለው ለምን ያለና የነበረ እንደተገለጠልህ ያምኑ ዘንድ ይወልክ ያጅራ ይወልክ ጭንቅላቱን እኮ አይደለም ያዘው ያለው የፈርዖኖቹ ልዕልና ምንድነው እባብ አይደለ እንዴ እባብ እኮ ነው እባብ እኮ ነው እግዚአብሔር ምን አለ ጅራቱን ሲይዘው ልዕልናው ዝቅ ይላል አይደለ ሙሴ እኮ እዛ ጋ ነው የቀጣው እዛ ጋ ነው የገልብጦት ገለበጠው እዛ ጋ ታቃለክ ቀንደዚህ ብድግ ሲያደርገው ልዕልናውን ሰገዘቀው ተዘቀዝቀው አለ አሁን እኔ እችላለሁ በአንተ አሁን እኔ በአንተ ነው የምችለው ማን ነው የሚያጨበጭብ ማን ነው ለጌታ ክብር የሚሰጥ ብራዘር ያንተ ቅላጼ ያንተ አሰባበክ አይደለም ይልክ ምንም ማትቻል እግዚአብሔር ይችላል ብሎ ከመጣ አንድ ጥክስ ገና ስትናገር የግሪኩ እንግሊዘኛው ሳትል ሰማይ ካንተ ጋር ይሄ አሜን አሁን ጉዳዩ የስፒሪት ነው ጉዳዩ የመነካት የመንፈስ ቅዱስ ጉዳይ ነው የእግዚአብሔር ጉዳይ ነው ስማኝ ብዙ ችሎታ ያላቸው አይደለም የሚፈልገው መንፈስ ቅዱስ ነው የሚፈልገው መንፈስ ቅዱስ እሱ በእነሱ የሚችል እሱ አንተ ጮህና እስኪ አሜን በለኝስ ይኸው መለሰው ጠቢብ ሆነው እንጀራ ያጡ አንተ ሞት ማለት የሞት ቀን አይደለም ነገሩ ያልጠል ያለክ እድሉን ያጣቀን ነው ከለከለው ባይብል እንዲላል እዘጋለው አለ የሚከፍት ማን ነው አለ ይወል ሚሊየን ዘመድህን ብታመጣ እግዚአብሔር ከዘጋው አትከፍተው በፍጹም አይከፍተው እከፍታለው አለ የሚዘጋ ስለዚህ ሚስተር ኤክስ ሚስተር ዋይ ያንተ ነገር መዝጋትም መክፈትም አይችሉ እባክህ ልንገርህ ተኝቶ የሚነሳ ሰው እንቅልፍ ያሸነፈው እንዴት ያንተን ነገር ይሰራል የማይተኛ ማንቀላፋ ያለክ የማይተኛ ማንቀላፋ ያለክ አንተ ለሱ እስኪ አጨብጭብ እስኪ ለሱ አጨብጭብ ምን ልልፈልግ ይመስላል ነገሮች ለዚህ ነው ጲላጦስ ፊቀረበውና እንዴ አለ ጲላጦስ ወንበር ላይ ስለተቀመጠ የቆመው የ30 አመት ጎረምሳ መስሎታል ያስቀመጠው እሱ እንደሆነ አልገባው በጣም እኮ ግራም ያጋባ ነገር እኮ ነው በጣም እኮ ነው የሚታዩትንም የማይታዩትንም ዓለማት በስልጣኑ ቃል ደግፎ ይፈጠረ የሰዎችን እስትንፋስና መንገድ ያዘ እስትንፋሱን በወሰደ ጊዜ ሁሉን ወደ አፈር የሚመልሰው ቆሞለት እንዲህ ይለዋል ፌበር ሊሰራለት እኮ ነው ላስርህም ይለዋል እንደዚህ ነው ልፈታህም እችላለሁ ስለዚህ ጸባይን አስተካክለክ ንገረኝ ሲለው ልታስረኝም ልትፈታኝም አትችልም ለምን መሰለ ከሰማይ ካልተሰጠክ በስተቀር እኔ ዛሬ ልባርካችሁ ነገር ከሰማይ ይሰጣችሁ አሜን ላባ ይሆንባችሁ ልባርክ ነገር ከሰማይ ይሰጣችሁ አንተ ውሰድ ነገር ከሰማይ ይሰጣችሁ የሰማይ እጆች በእናንተ ላይ ይምጡ ያው ዛሬ ልንገርክ ሉክ ስማ ያ የማቴዎስ ማርቆስ ሉቃ በቃ 12 ሐዋርያቶች ደርድሯቸው እየሰማችሁ ነው እኔ ጴጥሮስ እኔ ኬፋ ነኝ ብሎ በማቴዎስ በር ቢመጣ አይችልም ለምን መሰለ 12 በር ብቻ አይደለም ያለው በ12ቱ በር ላይ መልአክ ቆሟል ይላል ማቴዎስ ካልመጣ አልገባም የ12ቱ በር ላይ የ12ቱ ስም አለ ይልና በ12ቱ በርም ላይ 12 መልአክ አለ ስለዚህ የፈለገ ጴጥሮስ በማቴዎስ በር ሊመጣ አይችልም አይፈቀድልህ ያ በር የማቴዎስ ነው አንተ ስማኝ እግዚአብሔር ስራህን ይስራልህ አንተ ጮህና እስኪ አሜን በለኝ እስኪ እግዚአብሔር ስራ ሲሰራልህ አንተ የምትቀጥለው የሚበልጡ እስኪመጡ አይደለም አንተ የምትቀጥለው
የሚበልጡ መጡም አልመጡም ስራ ስለተሰራለ ነገሩ በእግዚአብሔር ስለተጀመረ መንጠፍ አይችልም መቆም አይችልም በገባበት ቦታ ሁሉ የእግዚአብሔር ከሆነ መዳኒት ነው አሜን ቆይ ወደ ትምርቱ ለመልሰላችሁ ጠቢብ ናቸው እንጀራ የላቸውም ፈጣን ናቸው ሜዳ የላቸውም ኃይለኞች ናቸው ሚሊዮኖችን ነው የሚያጋድሙት ከመሬት ጋር ነው የሚቀላቅሉት ግን ቦታው የላቸውም አዋቂ ናቸው ሞገስ የላቸውም አስተዋይ ናቸው ባለጠግነቱ የላቸውም ነገሩ አላቸው እድሉ ግን የላቸውም ስማኝ በመዞር የሚገኝ ካልሆነ ለውጥ ቅድም የጸለይኩልህ ከብራናት አባት የሚወርድ ከሆነ ለዋጭ ወደ አንተ ቤት እስኪመጣ ድረስ ለዋጭ ወደ አንተ ቤት እስኪመጣ ድረስ የሚለውጥ መጥቶ እስኪነካ ድረስ እንደ አዳም ቅጠል አትስራ ይደርቃል የሰው ቅጠል ይደርቃል ከሆነ ቦታ ይዘብት መጣ ይደርቃል እመነኝ ምንጭ አይደለማ ሪሶርስ የለማ ከሆነ መጻፍ ይደርቃል ምንጭ ሲሆን ነው የማይደርቀው ምንጭ ከሆነ አይደርቅም ሁሌ የምትለው አለ ሁልጊዜ ልብ ይገዛል ባንተ ዛሬ ባረኩ አዲስ ምንጭ ባንተ ቤት ይከፈት ዛሬ እንጸልያለን በከፈታችሁት በር አይደለም ከዚህ በኋላ የምትገቡት በተከፈተ በር ትሄዳላችሁ እግዚአብሔር ነገራችሁን ይከፍተዋል የሰማይ ጆች ይከፍተዋል ሰው አሁን ወደ ሲሪየስ ሐሳብ ልግባላችሁ እግዚአብሔር ነገርህን ብራዘር ካልሰራልክ ነገር ትግል ለሚሆንብህ ሱቅ የሚሰሩ ልጅ ሆነን ህፃን ሆነን ሱቅ የሚሰሩ አሁንም እዛው ሰፈር ያሉ አሉ በስራ እኮ ይቀድሙናል ለምን ነገር አልተከፈተም ለምን ነገር አልተቀየረም ሲስተም ውስጥ በመግባት በአመታት ይቀድሙናል ግን በመጣን ቁጥር እናያቸዋለን ስላለፉ ጠዋትና ማታ ስላልተጉ አይደለም ዛሬ የምነግራችሁ ነገር አለ ስሙኝ ባይብል በሰማይ የታሰረው በምድር የታሰረ ነው ይላል በሰማይ የተፈታው በምድር የተፈታ ነገሮች ከሰማይ ጋር የተገናኙ ናቸው ያበላሸብህም የሚሰጥህም የለም ጉዳይህን ወደሱ አድርግ የባይብል እንዲላል የባሪያይቷ አይን ወደ መቤቲቷ እንደሆነ የባሪያው ማይን ወደ ጌታው እንደሆነ ዘወትር አይኖችክ ወደ አምላክ ዳዊት ዘወትር አይኖቼ ወደ አንተ ነው እንዳለ ዘወትር አይኖቻችሁ ወደ እስራኤል አምላክ የሚሆንበት ጸጋ ይሰጣችሁ ስሙኝ ስላላችሁ በእርግጠኝነት ልንገራችሁ ምንም አታመጡ በፕሮፌሽን የሆነ ደረጃ ትደርሳላችሁ እንጂ ህልማችሁ ጋር አትመጡ ምን ይያልክ ነው ፓስተር ጆሲ ስማኛው አታስተውሱም ሱሳ ላይ አንድ ንጉስ ግብዣ አደረገ አርጤምስስ የሚባለው ንጉስ አታስተውሱም ይሄ ንጉስ በጣም ታላቅ ግብዣ ነው ያደረገው ትልቅ ግብዣ አድርጎ ሚስቱ መልከ መልካምና ውብ ስለነበረች እየበሉ እየጠጡ መሳፍንቶቹ ይያሉ የመንግስት ልብስ ለብሳ መንግስትን እንድታስተዋውቅ ተጠራች እሷ ጋይስ እኝ የሴቶች የህቶች ኮንፈረንስ ታደርጋለች ሰብስባ ታቃጥለዋለች ሶየው ጠርቷታል ነይ የመንግስት ልብስ ለብሰሽ ነይና ያገባት አልገባትም እሷ መንግስት እንድታስተዋውቅ ነው ያንን ኪንግደም እንድታስተዋውቅ እንድታበራ እንድታሳይደው እሷ ዚየል ሞዴል እኔን ሞዴል ይወላችሁ እኔን መከተል አለባችሁ ያለች ታጣጣለች ሰብስባ እዚ ታጨሳለች ግሎሪ ግሎሪ ትሰጣለች ከዛ መጡ ንጉስ እንዲል ይሻል ስላት አልመጣም አለች እኔ መንግስት ነኝ አለች ከዛ ለንጉሱ ሲነግሩት በታላቅ ቁጣ ተቆጣ ይላል በታላቅ ቁጣ ሲቆጣ አንድ ጥበበኛ ብድግ አለ ይህ ጉዳይ አለ የንጉስ ተደርጎ ከታሰበ እያንዳንዱ ቤት መፈቅለ መንግስት ይደረጋል አለ እያንዳንዱ ወንድ እያንዳንዱ ባለትዳር በሙሉ የሚሆነውን እናያለን አለ ስለዚህ የእያንዳንዳችን ቤት ስለሚንኳኳ አንድ ነገር ይደረጋል ምን ይደረግ ከዚህ ቤት እቺ ሴት ትባረር ከዛስ በምትኳ ከእሷ የሚበልጥ
ትጠራ። በነገሩ ተስማሙ፣ ተባረረች። መንግስት ካላስተዋወቀች ወገኖቼ ስሙኝ፣ አንድ ነገር ላይ መድረስና በአንድ ነገር ላይ መቀጠል ይለያያል። አልገባችሁ? ደርሳለች እንጂ አልቀጠለች። እግዚአብሔር የደረሳችሁበት ቦታ ያስቀጥላችሁ። አሜን። ቆይ ስሙኝ፣ መለከት ሱሳ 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 ላይ መለከት ተነፋ። አሁን ንጉስ ቤት መግባት የሚችል የንጉስ ሚስት መሆን የሚችል ሶስት መስፈርት ወጣ። ምን አይነት መስፈርት ካላችሁኝ፣ መስፈርቱ የመጀመሪያው ድንግል፣ ቀጥሎ ቆንጆ፣ ቀጥሎ ደግሞ ንጉስ ሊያገባት የሚችል ዘር ያላት። መለከት ሲነፋ ያንዳንዱ ቤት ያለ ውበት ከሱ ወደ ሱሳ መምጣት ጀመረ፣ ወደ ሱሳ መምጣት ጀመረ። በጣም የሚገራርም ውበት ያላቸው፣ የሚገራርም አንገት ያላቸው፣ የሚገራርም ጸጉር ያላቸው፣ የሚገራርም ጌታ ምስክሬ ነው፣ የሚገራርም ውበት ያላቸው ከእያንዳንዱ ቤት መምጣት ጀመሩ። ወጡ፣ ሱሳ መጡ፣ ሱሳ መጡ። ከዛ እዛ ከመንከ ከነገስታት ከዛ ከእስራኤል የተማረከ ከነገስታት ዘር የሆነ አንድ መርዶክዮስ የሚባል በንጉስ በር ላይ የሚቀመጥ ማለት ሚለምን አይደለም፣ የሆነ እርከን አለው፣ ስልጣን አለው። ድሮ ሚለምን ይመስለኝ ነበርና እና ሳጠና ኮመንተሪ ገብቼ ሳጠና ነው ያገኘሁትና የሆነ እርከን አለው። እዛ በር የሚቀመጥ አየ፣ ተመኘ አለ። ተመኘ የኔ አለ የኔ አዳሳ አለ። አዳሳ የምትባል ያጎቱ ልጅ አለች፣ ለዚህ እኮ ትመጥናለች አለ። ነገር ግን አለ ድንግለች፣ ቆንጆ ነች፣ ግን ንጉስ ሊያገባት የሚችል ዘር የላትም። ሌሎቹ ያሟሉ ናቸው፣ መስፈርቱን ያሟሉ በሙሉ መጥተዋል። ይቺ ግን መስፈርቱን አላሟላች። ባታሟላም እኔ ግን አምኛለሁ፣ አንድ ነገር ገብቶኛል፣ አንድ ነገር ተረድቻለሁ። እቺ ልጅ የሆነ ነገር ላይዋ ላይ አለ፣ የሆነ ነገር እሷ ላይ አለ አለና መጣና እንዲያዚ አላት። ስሚኝ አላት አዳሳ አላት። አቤት። አሁን አንድ ነገር ነግርሻለሁ፣ ዘርሽን እንዳትናገሪ አላት። ሁለተኛ የስም ለውጥ አረግልሻለሁ፣ የንጋት ኮከብ የሚል ስም ሰጥሻለሁ። አስቴር ትባያለሽ። ከዛ ሳለ ንጉሱን ወደ ንጉስ ትገቢያለሽ፣ ዝም ብለሽ ትሄጃለሽ፣ ወደ ይሄንን እድል ትሞክሪያለሽ ተባለች እና መጣች። አንተ ጊዜ ኪድረስ እንጂ ጊዜ ኪድረስ እንጂ ስማኝ ንገርህ፣ ጊዜ ኪድረስ እንጂ ጊዜ ኪድረስ እንጂ እግዚአብሔር ጊዜውን ያድርስ እንጂ ነገስታቱ ሳያየው ገና ዘበኞቹ ሳያዩት ስለ ውበቷ ማመስገን ጀመሩ። ማመስገን አንተ ስማኝ ንገርህ፣ ማንንም ሳታግባባ እግዚአብሔር ምድርን ያስነሳልሃል። አንድ አማኝ ጮህ እስኪ አሜን ይበለኝስ። ታስታውሳላችሁ ዮኒ አንድ ነገር ሲናገር የመጀመሪያ ሚሊዮን ላይ አዋሳ ሆኜ እንደዚህ ስመታው አለ፣ ምድር አነቃነቀ አለ። ይሄ እግዚአብሔር ካልሆነ አይቻልም። ስማኝ ስማኝ፣ እኔ ዛሬ የምነግርህ አንድ ነገር ነው አንድ ነገር ነው አንድ ነገር ነው አንድ ነገር ልነግርህ ነው። ትመታለህ ትመታለህ። ከአንተ ጋር አይደለም ከእግዚአብሔር ጋር ትመተዋለህ። አንተ ጩና እስኪ አሜን በለኝስ። መጣች። ጃንደረቦቹ ሲያዩት አመሰግኗት፣ ልዩ ቦታ ስፔሻል ቦታ አስቀመጧት። ንጉሱ ጋር የሚገቡት ለአስራ ሁለት ወር ታሽተው ነው። አንተ እንዴት አይነት ውድድር ነው? አስራ ሁለት ወር በሙሉ በከርቤ ስድስት ወር እንደዚህ አይሆንም። ያበራል። አስቡ ውበታቸውን ከሁሉ ቆንጆ መካከል አንተ ከተመረጥክ ቆንጆ ስለሆንክ አይደለም። አልገባም። ከብዙ ውበት መካከል ያንተ ነገር ከታየ በፍጹም ካፍንጫ አይደለም፣ ካፍንጫ አይደለም፣ ያንተ ነገር ካፍንጫ አይደለም። አንድ ብርሃን መጥቷል። አንድ የእግዚአብሔር እጅ አንተ ላይ መጥቷል። አንድ የሰማይ እጅ አንተ ላይ መጥቷል። ብዙዎች የሚፈልጉት ነገር አንተ እጅ ከገባ እመነኝ፣ ያንተ አይደለም፣ ያንተ አይደለም። የሰጠህ አለ። አንድ አማኝ ጮ አሜን ይበለኝስ። አስቸገርኳችሁ? ቆይ ቆሜ አስራ ሁለት ወር ጨረሱ። ቀነ ቀጠሮ ተይዟል። እያንዳንዱ ድንግል ትገባለች እና አንድ ኮመንተሪ ላይ ሳይ እሷ መቶ አንደኛ ነበረች ይላል። መቶ ቀድሟታል። መቶ አንደኛ ላይ ከተመረጥክ አረ በጌታ አሜን በል። ትሽ ትሽ ልቀቅና አሜን በል እስኪ።
ማንም አይነካውም እሱ የሬዲየት ጋሻ ነው እሱ ይከፍታ እግዚአብሔር ነው እግዚአብሔር ነው ምንም ማስረዳታ ያስፈልግም ምንም ጌታ ነው ብሎ ማናፈሳ ያስፈልግም ራሱ ነገሩ ያወራል እግዚአብሔር እንደሆነ አጨብጭባ አጨብጭባ ጌታ ነው ብለ አጨብጭባ ንጉሱ በስሙ ሊጠሩ ስላልፈለገ ወደ ደንገጡር ሰፈር እዛ ቤተ መንግስቱ ውስጥ አሉ አስገባቸው ካልጠራቸው ለዘላለም አይመጡ ገና አስቱ ተራዋ ደርሷት ስትመጣ ባይብልን ይላል ስለ ውበቷና ስለ ድንግልናዋ ሳይሆን ይላል እንደዛ ነው ቆም ይለው ግቡና አንብቡ ስለ ውበቷና ስለ ድንግልናዋ ሳይሆን ንጉሱ ወደዳት አየ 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 ማዛራ ዳላቦስ ሂላ ዳላ ዳዳዳስ በጌታ በኢየሱስ ክርስቶስ ሚሊዮኖችን የምትቀድምበት የእግዚአብሔር እጅ ወደ ቤት ይግባ ውሰድ ወደ ዘር ይግባ ወደ ጄኔሬሽን ይግባ ወደ ትውልድ ይግባ ከዛስ አስቴር ክራውኑን አደረገናት ነገሰቻል ኦኬ እነዛስ እኔ እነሱን ነው የምፈልገው እሷን አይደለም እሷ ምሰራለ በኋላ ነግራችኋል እነዛስ ብራዘር ስማኝ እንዳትቀልድ እስኪ ሞቱ አላገቡ ንጉሱ ስላያቸው ቆንጆ ሆነው ሚገርሙ ወጥ ይያላቸው አስደናቂ ነገር ይያላቸው ምንም አታመጣም ስልክ እመነኝ እግዚአብሔር ይስራል አሜን ሚገርም ነገር ይያላቸው ሚገር ያን ቀን ሚረግሙት ይመስለኛል ያንን ቀን ሚረግሙት ማን ነው ተወዳደሪ ያለኝ ሚሉት ይመስለኛል ልጅ መተካት የሚችል አውስታቸው ብዙ ዘር ይያላቸው ወደ መቃብር ወረዱ እኔ ዛሬ ልባርክ እስከ ነገርክ አምላክ ወደ መቃብር አያውርድ አንተ ጮህና እስኪ አሜን በለኝስ ምን ትሰማኛል? አቤሳበው ይሻላል። ኖ ኖ ይሄ አለኝ ብለሽ እንዳትጀምሪ እሱ አለኝ። አሜን። እሱ አለኝ ብለሽ ተጀምርሽ አጨብጭቢያ አጨብጭቢ እሱ የነካው ነገር አይነጥፍም እሱ የነካው ነገር ስምኝ ባንቺ ያመጣሹ ነገር እስካንቺ ትይዣለሽ ካንቺ ከበለጠ ትለቀዋለሽ በሱ የመጣው ባይብል ወደኔ የገባው ከጄ ማንንም ማውጣት አይችልም በጌታ በኢየሱስ ስም ልባርካችሁ ማንንም የማያወጣውን እግዚአብሔር ይስጣችሁ አሜን ምን ይያልክ ነው ፓስተር ጆሲ ቆይ ምን ነግራችሁ ነገር አለ ዋና ሐሳብ መሰጣችሁ ነገር አለ እግዚአብሔር ፊት አይቶ ማያዳላ ከሆነ ምን አይቶ እንደሚያዳላ ነግራቸዋለሁ ለነገሩ ስለቀረብክ አትይዘው ስለራክም አትከለከልም አሜን እግዚአብሔር የሰራለት ሰው ደስ ይላል አሜን ይሁን በጌታ ይሁን ያዕቆብን ያደበየ ይስሐቅን ማን ነው ባከት ያዕቆብን ያደበየ ላባን አታቁትም ደሞዝ 10 ጊዜ የሚለዋውጥ አሁን እሱ ነገሩ ከእግዚአብሔር መጥቷል ሲል አይደንቅም አልገባም የይስሐቅ ሚስት እንትና ሲመ ነገሩ ከእግዚአብሔር መጥቷል ክፉ ምን መልስ መልካም ምን መልስ ዘንድ አንችልም ኤሳው እንትና ይሄ ማን ነው ስሙ ላባ ከለቀቀ ያስለቀቀዋል አልገባም አልገባም እግዚአብሔር ላባዎችን ያስለቀቀልህ አረጩውና እስከ አሜን በልስ እዴ ላባ በ109 መንገድ ነው ያው ለምሳሌ ካልካየክ ደሞዜ ንቁጥ መሳይ ይሁን ሲል አታስተውሱም ነው አለው በቃ ገባ ለዘላለም እስረኛ ነው የሚሆነው አለና ያንን የሚመስሉ በጎችን ከበጎቹ መካከል ልቀም አርጎ ወደ ሩቅ አገር ነው ይሰደዳቸው ነጭ የሚወልደው ነጭ ነው ጥቁር የሚወልደው ጥቁር ነው ያዕቆብዬ ያየውን ነው የሚያምነው የተሰበሰቡትን በግ አይደለም የሚያምነው ያየውን ወደ ዱር ወረደ ጫካ ወረደ ቆረጠ ያንንም ይመስል ሰራ ዋውስ ከተተ ይሄ ምን አይነት ባዮሎጂ ነው ንገረኝ አላቀልህም የትኛው ባዮሎጂ ነው ያንን ያዩም ይጸንሱት እየሰማኸኝ ነው ወይ እንዴ ብራዘር ልንገርክ ይሄ ከለቀቀ
ጊዜ ከሆነ ይለቃል ታይም ከሆነ ስማኝ ነኝ ብለ ከተነሳ ነው መጣፋው ነኝ ብለ ከተነሳ ትጣፋለ እግዚአብሔር ካንተ ጋር ከተነሳ ጋር አጣፋ አሜን እዩ ላችልን ጋር አጭቆይ ኢየሱስ ታታውሰውስ ጌታ ጌታዬን የግር መረገጫ ስኪዮን ድረስ በቀኝ ተቀመጥ አለው የዳዊት ልጅ ከሆነ ዳዊት ለምን ጌታዬ ይለዋል ብሎ ፈሪሳውያን ሲጠይቃቸው የሚመልሱትን አጡ አላለም አታስተውሱም የሚመልሱትን አጡ ይህ ጻን ማን ነው አላሉ ሚገርማቹ ስለበለጣቸው በሁለተኛው ቀን ላገልግሎት አልወጣ ስለበለጥክ እንዳትወጣ ሲዝን ሲመጣ እግዚአብሔር ሲሰራልህ ነው ከአስራ ሁለት ዓመት በኋላ የት እንደገባና ቅም ልክ 30ኛው ሲመጣ 30ኛው ሲደርስ በዮሐንስ ሊጠመቅ አንተ አልከበደውም እኮ በዮሐንስ ለመጠመቅ ጉዳዩ ስፒሪቹዋል ነው ስፒሪቹዋል ነገር ካልገባ ቤት ተቀመጥ ለምን መሰለ የእግዚአብሔር ፕሮግራም እንደ ባቡር ነው ሚረዳ ካንድ ነገር ነው ትላክስ ነው የሚሰጥክ አይ ዱዳ ነኝ ካልከ ጨፍልቆ ነው የሚሄደው አያቆምልህም ፍሬን የለውም መጣ እኔ በአንተ ልጠመቅ ሴት ጽድቅን ሁሉ ፈጽም ዘንድ ይገባኛል አለው ልክ ጥልቅ ብሎ ሲወጣ የሰማያት መከፈት መጣ መንፈስ ቅዱስ እንደ ርግብ ወረደ እሱን ስሙት አለቀ ሲዝን ተቀበለ ማንም አይሰማም ከዛ በኋላ አየሩ በሙሉ የሱ ነው ተብለሃል ወይ ነው በጌታ በኢየሱስ ስም ሰማይ እንደዚህ ይበልክ አንተ ጩውና እስኪ አሜን በለኝስ አሁን ይሄን ካልኩክ ታዲያ ጠቢብ ሆነክ እንጀራ እንዳታጣ አዋቂ ሆነ ሞገስ እንዳታጣ አስተዋይ ሆነ ባለጠግነት እንዳታጣ ፈጣን ሆነ ሜዳ እንዳታጣ ኃይለኛ ሆነ የጦር ሜዳ እንዳታጣ ምን ማድረግ አለብክ እግዚአብሔር ከፊት አይቶ የማይጀምር ከሆነ ከልብ የሚጀምር ከሆነ እግዚአብሔር የሚፈልገው ልንገርክ ይኸው ትምህርቱ ይሄ ነው ከሰው እግዚአብሔር የሚፈልገው በላም ያንን ሁሉ ትንቢት አምጥቶ ያንን ሁሉ ፕሮፌሲ አምጥቶ አይኑ የተከፈተለት የልዑልን ራእይ የሚያይ ብሎ የሰማችሁ ነው ከዳዊት ቤት ከያዕቆብ ከኮከብ ይወጣል ከእስራኤል ቤት ብትሪን እስራኤል ብቻውን የተቀመጠ ህዝብ ነው አይቆጠርም ያለው በለዓም ሚገራርም የሰማይ መከፈት የመጣለት ባላቅ ገንዘብ ይዞ ሲመጣ ቫይብሬት ነው ያደረገው ገንዘብ ፊት በኋላ ሚሆኑትን እስራኤልን የምታሸንፍበትን ነግራለዋል መጽሐፍ ቅዱሱ የይሁዳ መልእክት እንደዚህ ይለዋል ስለ ረብ ራሱን እንደሸጠ ስብዕናውን ሸጠው ስብዕናቸውን ለሚሸጡ ትውልድን ለሚያስጨንቁ እግዚአብሔር የዘመንም የፀሐይም ፊት የለውም እግዚአብሔር ፊትህን አይደለም ያየው ልብህን ነው ለአንዳንዱ እግዚአብሔር እንኳን እድል አልሰጠው እንኳን የእኛን የቀበሌ ቤት ቀርቶ መንገዱን በሊዝ ይወስደው ነበር ለምን አያችሁን ብሎ መንገድ ያስቀይረን ነበር ስለዚህ ጉዳይክን ከሰው አታርክ ወደ ራስ መልሰው እንደዚህ ዓለም ይልከያስ ላይ ለእግዚአብሔር ምን ይጀለት ልምጣ ሶስት ነገር ነው መነግራችሁ ምን ይጀለት ልምጣ በሺ ተራራ ላይ ያሉትን አውራው አውራዎቹን ይጀል ልምጣ ኖ በኩሩን ይጀል ልምጣ ኖ ታዲያ እግዚአብሔር ምንድነው የሚፈልገው ይሄው የሚፈልገው ልንገር ብራዘር የሚፈልገው ላውራክ ወንድሜ ያባቴ ብሩክ ሚፈልገው ልንገርክ ምንም ደጅ እንዳይዘጋብ ልንገርክ ሰሆይ እግዚአብሔር ካንተ ሶስት ነገር ይፈልጋል ምን ይፈልጋል አንደኛ ምህረትን ትወድ ዘንድ በጣም እግዚአብሔር የምህረትን ሰዎች ይወዳል ኢየሱስ ሲመቱት አልዛተባቸው ማይልም ሲተፉበት ቆይኔ ዙፋኔን ሊያዝ እንጂ ዋጋችሁን ሰጣሉ አለ እንዴ አላለም የሚያደርጉትን አያቁምና ይቅር በላቸው ነው በጣም የምህረት ልብ ያላቸው እግዚአብሔር ዘመን ተሻጋሪ ነገር ይሰጣቸዋል
የምህረት ልብ ያላቸው ምህረት የተሞሉ ሰዎች ዘመን እግዚአብሔር ወደፊታቸው ይዞ ይመጣል። ውስጣቸው ላለው ዓለም እድል ይሰጣቸዋል። አንድ ጊዜ አዋሳ ከዚህ ከንጦጦ መካነ ኢየሱስ ቤተክርስቲያን አንድ መናፍስት የመለየት ጸጋ ያለበት አገልጋይ ተጋበዘ። እኔም ተጋበዝኩ። ትልቅ ቤተክርስቲያን ነው፣ ኮንፈረንስ ነበር። ና ሄ አገልጋይ ነኝ አገለግልኩ። ጧት ከሰዓት እሱ ነበር የሚያገለግለው። ያገለገለ የጌታ መንፈስ አንድ ነገር ያሳየኛል። በስምንት አይነት እመም የታመምሽ አንድ ሴት እዚህ ውስጥ አለሽ። ና አንቺ ሴት ነይ ወደዚህ ውጪ አላት። አትወጣም፣ ውጪ አላት። አትወጣም። ዛጋ ያለሽው አንቺ ሴት ነሽ፣ ነይ ውጪ አላት። ወጣች። የጌታ መንፈስ የሚለኝን ካደረግሽ ይሄ እመም አሁን ይነሳል አላት። አንድ ሰው ላይ ቂም ቋጥረሻል፣ እስር አርገሽ ይዘሽዋል። ምረት የሚባልን ነገር አተሻል። እሱን ሰው የተዩና ስትምሪ ትማሪያለሽ። ምረትን አድርጊ ተይ አላት። ልሙት አለች። በፍጹም አለቀው ማለት እንጸልይ መባል ተባለ፣ ተጀመረ። ለአንድ ሰዓት ተንበርክከን ለመጀመሪያ ጊዜ ነው እንደዚህ አይነት ነገር የሰማሁት። ለአንድ ሰዓት ተንበርክከን እየጸለይን የጌታ መንፈስ እንደገና ገለጠለት። ላይዋ ላይ መንፈስ ያለው ናውጣ ሲለው ሰማይ ደርሶ ፈረጠ። መንፈሱ ከወጣ በኋላ አንቺ ሴት ይሄን ሰው መማር ትፈልጊያለሽ ስትባል፣ እሺ መማር እፈልጋለሁ አለች። ማን ነው ሲላት፣ አባቴ ነው አለች። የት ነው ያለው ሲላት፣ ሞቷል አለች። ሰው በጣም አደገኛ ነው፣ እንኳን የቆመን የሞተን አይተው። ለእንደዚህ አይነት ሰው እንዴት ነው እግዚአብሔር ዘመን የሚሰጠው? ወገኖቼ ስሙኝ፣ አባታችን ሩሩ እንደሆነ፣ አባታችን መሐሪ እንደሆነ በጌታ በኢየሱስ ስም የምሕረት ልብ በዚህ ቤተ ክርስቲያን ላይ በእያንዳንዱ ውስጥ በኢየሱስ ስም የምሕረት ልብ ይስፋ። እግዚአብሔር መሐሪዎችን ይወዳል። ሶስት ነገር እግዚአብሔር ይወዳል፣ ምሕረትን ይወዳል። ለዚህ ነው ኢየሱስ ክርስቶስ አላነበባችሁምን ምሕረትና ጀስትስን እንደሚወድ በሕጉ የተጻፈውን ብሎ ሲናገር አልሰማችሁም? ከከሙን ከከሙድ ከእንስላል አስራት ታወጣለት፣ ጥሩ ነው። ነገር ግን በሕጉ ያለውን ዋናውን ነገር ትተዋላችሁ። እናንተ በኖራ የተነስላችሁ መቃብሮች ናችሁ ላችሁ። ወገኖቼ ስሙኝ፣ ልባችሁን በምሕረት አሸንፉት። መንፈሳችሁን በምሕረት አሸንፉት። ቤታችሁን በምሕረት ሙሉት። መሐሪነት መሐሪነት የሚጠቅመው የሚማረው አይደለም፣ አንተን ነው። እመነኝ፣ አንተን ነው። ለአንተ ነው ፌቨር የሚሰራው። መጽሐፍ ቅዱስ ላይ ፊትህ ይወዛል። በብዙ ነገር ተቀባብተህ የማይመጣው ውበት ነው የሚመጣው። እመነኝ፣ ፊት ነው ያለው። ልብ ለምን አይልም? ፊት፣ ይሄኛው ፊት። ሁሉ ነገር ነው እያማረ የሚመጣው። ነገርክ እየተቀየረ ይመጣል። አቤቱ የምሕረት መንፈስ በዚህ ቤት ይፍሰስ። አይታችኋል? እልፍ ዲናር የተበደረው አይታችኋል? ምከፍለው የለኝም አለው። ባክን ጊዜ ሲጠኝ ተወለት ተወለት ተወለት፣ በቃ ተወለት፣ ለቀቀለት። ልክ እንደ ወጣ ተትቶ የሆነች 10 ዲናር ያበደረውን አገኘ። ለካ የተበደረ አበዳሪም አለ። በጣም ይገርማል። እግዚአብሔር ይባርክ። ተበድሮ አበዳሪ ክፈለኝ አለው። ልክ እሱም እንዳለው አለው እያጋጨው ወይኒ ቤት ወሰደው። መጀመሪያ የተደረገለትን ያዩ ለጌታው መጥተው ነገሩት። ጌታውም መጥቶ አንተ ክፉ ነው ያለው። ያደረግኩልህን እያያለውና አንድ ሳንቲም እስክትቀር ድረስ ከፍለ ብሎ ወደ ወይኒ ጣለው። ስላልተማረ አይደለም የታሰረው፣ ስላልማረ ነው። አልገባችሁ? አንዳንድ እስራት ያመጣል አለመማር። ዴስቲኒን ያስራል፣ ራይህን ያስራል።
እባክህን ልንገር ሩጫን አገልግሎትን ስራን ያስራል ነገርኛ አትሁን እንጂ ይሄ የነገር ቤት አይደለም የእግዚአብሔር ቤት ነው በምህረት መንፈስ ልብህን ሙላው ይሄ አንደኛው ሁለተኛው ከአምላክ ከእግዚአብሔር ጋር በትህትና ትሄድ ዘንድ እግዚአብሔር ትሁቱን ያከብረዋል ባይብል እንዲህ ይላል መጽሐፍ ቅዱሳችን ላይ እግዚአብሔር ትዕቢተኞችን ይቃወማቸዋል ለትሁታንስ ጸጋን ይሰጣል እዩ ተመልከቱ አገልጋይ ሆኖ ቸርች መጥቶ የሚገለገል አገልጋይ ካልጋበዛችሁት አይመጣም ለምን ያነሰ ይመስለዋል እግዚአብሔር ቤት አለመምጣት ሚያሳንሰኝ ከሆነ ልነስ መጣለሁ እግዚአብሔር ቤት ባለመምጣት ምተልክ ከሆነ ይቅርብኝ ምን ተስፋ አለኝ ያለ መንፈሱ ምን ተስፋ አለኝ ያለ ቃሉ ምን ተስፋ አለኝ ያለ እሱ ማነኝና ነው ስለማነስ ማውራው ወገኖቼ ቱታኖች ምን አይነት ልብ እንዳላችሁ ታቃላችሁ እግዚአብሔር ይላል በቃሌ ወደሚንቀጠቀጠው ወደ ቱቱ መለከታል እግዚአብሔር ያየዋል ያየዋል ለምን እግዚአብሔር ቱታን አይነቅም ሚቆጭ ነገር ላሳያችሁ ነው አይለፋችሁ እግዚአብሔር ነገር ቤታችሁ ገብቶ አሜን እግዚአብሔር እንዲያለው ሳውልን ትቻለሁ ወደ እሴይ ቤት ሂዳለው ሂድ የተባለው ሰውዬ ማን እንደሚቀባ አያቅም እሴይ ቤት ግን የሆነ ሰውዬ እንደሚቀባ ነው የሚያቀው ስማል ተሰጠው መጣ ቅባት ይዞ እኝ ይዞ መጣ ገባ ምቀባው አለ ጊዜ የለኝም አለው በፍጥነት ልጆችን ድርድር አለው ልጆቹን ሲደረድር መጀመሪያ የቆመ ማን ነው ኤልያ ደርሶ ነገሩ ጋር ደርሶ እባክህ ልባርክ ደርሳ አትከልከል አሜን አልገባህም አልገባህም ቢገባ እንዴት እንደሚያሳብድ ነገሩ ጋር ደርሰ ነገሩ ጋር እያየው እያየው አይለፍ ትዕቢተኛ መንፈስ ከዚህ ቤት ይመታ አሜን አንተ ደርሶ በኢየሱስም አልገባህም በኢየሱስም ደርሶ ደርሷል እኮ ደርሷል ያውም ፊተኛ አባቱ ተቀዳሚ አርጎት እንደውም ሳሙኤል ምናል ወዷል ኖ እግዚአብሔር የሚቀባው በፊቴ ነው አለው ሳውል እንትና ሳሙኤል ደግሞ ኦ ቁመቱ አይቶ ኦ ሊቀባው ሲል ኖ ኖ ኖ አለው አንተ ፊትን ነው የምታየው እኔ ግን ልብን ነው ያለው ንቄያዋለሁ በኩር እኮ ሁለት እጥፍ ይገባዋል ነው የሚለው በኩር እኮ ሁለት እጥፍ ነው የሚገባው የሚገባው እኮ ነው ያሱ እኮ ነው እንዴት ሽፍት አረገ የቱ ጋ ነው ሚስ ያረገው ልባርክ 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 በኢየሱስ ስም የእግዚአብሔር ነገር አንተ ቤት መጥቶ አንተን ሚስ ያድርግ አረ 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 በደንብ አሜን በል የእግዚአብሔር ነገር አይለፍ በኢየሱስ ስም አይለፍ የጌታ ድምጽ እንደዚህ ይላችኋል የእግዚአብሔር ነገር በቤታችሁ አይለፋችሁ ደርሶ አለፈ ሌሎቹን አሳለፋች ከዛ ሌላ የለህም አለ አንድ ገና ብላቴና አለ በግየጣ አስመጡታል ያ ገና የተባለው ምን እንደሚል ተቀላችሁ መዝሙር ላይ ለምን አንነብባችሁ ሳይቀባ በፊት የዳዊት መዝሙር ሚል ገና የተባለው እንዲላል እዛ ጫካው ነው ገና የተባለው ይሄንን ንጉሶ ነው አይደለም የዘመረው ምንም አስባለንም እንዲላል እግዚአብሔር ብርሃኔና መዳኒቴ ነው የሚያስፈራኝ ማን ነው እግዚአብሔር የህይወቴ መተማመኛ ነው የሚያስደነግጠኝ ማን ነው ክፉዎች አስጨናቂዎች ስጋዬን ይበሉ በቀረቡ ጊዜ እነሱ ተሰናከሉ ወደቁ ሰራዊት ቢነሳብኝ ልቤ አይፈራ በዛም እተማመናለሁ እግዚአብሔርን አንድ ነገር ለምነዋለሁ ለምነዋለሁ በህይወቴ ዘመን ሁሉ በሱ ቤት ኖር ዘንድ እሱ ደስ የሚያሰኘውን አባቴ ትሁቱን ይመለከቷል እዛ ጫካ ውስጥ ይመለከቷል አንተ የትም ውስጡን እግዚአብሔር ለትሁታን እጆቹን ይዘረጋል መጣ ልብሱን ሳይቀይር እስከ ቁንጣው ኦሪምና ቱሚሙን ከበፍዱ አውጥቶ እንዲህ
ሲያደርግበት በብርሃን ተሞላ። መዝሙር 3 አቤቱ የፊት ብርሃን በላይ ታወቀ ያለው ቤቱ በብርሃን ሻይን አደረገ። በቃ አንተ ከመረጥከው ባይገባኝም ብሎ ቁጭ ብሎ ሊቀባው ሲል እግዚአብሔር እንዲህ ያለው እኔ ለቆምኩለት አንተ ለምን ትቀበጣለህ? ቆምና ቀባው አለ። ቆምና ቀባው አለ። ቆምና አጨብጭባከ ቆምና ቀባው አለ። ቆምና ቀባው አለ። እኔ ቆሜለታለሁ አንተ ለምን አትቆምለትም አለ። ቆምና ቀባው አለ። ለጌታ ክብር ሰጦ ለእግዚአብሔር ክብር ሰጦ ወገኖቼ ከአምላክ ጋር በትህትና የሚሄዱ ሰዎች እጁን አይደለም የሚፈልጉት እሱን ነው የሚፈልጉት። ይሄው የመጨረሻ ተናገርኩ። ሶስተኛ ለነዚህ ነው ዘመን እግዚአብሔር የሚሰጠው ምረት ለሚያደርጉ በጣም ለትሁታኖች በጣም ትሁት ለሆኑ ሰዎች። ለዚህ ኮ ነው ኢየሱስን አታስተውሱም? መምህርና ጌታ ትሉኛላችሁ አይደል? እንዲሁም ነኝ አለ። ማበሻ ብድግ አረጋና ጎንበስ አለና አጠበ። መምህርና ጌታ ሆኜ እንዲካደረኩ አንተም እንዲ ማድረግ እንዳይከብድ አለው። ጌትነት መምህርነት እግር እንዳጥብ ካልከለከለኝ አንተ እንዳይከለከል አንተ ምንም አይደለም እንዳይከለከል አለው። እባካችሁ እንዲ ማይከለከሉ ሰዎች በጌታ በኢየሱስ ስም በመድራችን ይብሱልን በመድራችን ይስፈልነ። ሶስተኛው ጀስቲስ ፍትህ ለፍትህ የሚጮሁ የወደቁትን ሲያዩ ዝም ማይሉ ቢያንስ ምንም ማድረግ ባይችሉ በእግዚአብሔር ፊት ስለ ችግረኛ የሚጮሁ እንባቸውን በአምላክ ፊት የሚያፈሱ የወደቁትን ሲያዩ የሚያነሳ እጅ ይምጣ የሚሉ የተራቆቱትን ሲያዩ ለማልበስ እጆቻቸውን የሚዘረጉ ፍትህ የሚሰጡትን እግዚአብሔር ይፈልጋል። የፍትህ አምላክ እንደዚህ ይላቸዋል፣ ፍትህ ስጡ ይላቸዋል። ፍትህ እኔ አይደለሁም የምጮኸው። ፍትህ የድሃውን ጩኸት የማይሰማ እግዚአብሔር የእሱን ጩኸት አይሰማም። ለተበደሉት ፍርድ የማይሰጥ እግዚአብሔር ያላችሁ ድሃዎች ከምድር መጮህ ከጀመሩ አደገኛ ነው። እንባ በምድር ወደ ሰማይ መሄድ ከጀመረ አደገኛ ነው። ፍትህ ያስፈልጋል። ጀስቲስ ያስፈልጋል። ፍትህ የወደቁትን የምናነሳበት ፍትህ ያስፈልጋል። ፍትህ ያስፈልጋል። የእግዚአብሔር ቤት ነው። የፍትህ ቤት መሆን አለበት። የምረት ቤት መሆን አለበት። የትህትና ቤት መሆን አለበት። ቤቱ እንደ ቤት ነው መሽተት ያለበት። እግዚአብሔር ይባርካችሁ። ዶ እግዚአብሔር ዘር ማንዘራችሁን ይባርክ። እድል ሰጣችሁ። ፍትህ እግዚአብሔር ይፈልጋል። አንድ ጉባኤ አንድ ፕሮፌሰር አይኑ ታውሮ ወደዛ ጉባኤ ሄደ እና ምን ሆነ ታወርካለው? ያ እግዚአብሔር ሰው ላፕቶፔን ከፍቼ እየተጠቀምኩ ያለ ላፕቶፔ ሪፍሌክት አርጎ አይኔ ላይ አንጸባረቀና አይኔ ታወረ ነው አለ። ነው ኬዞ ያደለም አለ። የዛሬ 20 አመት አገባሽ አለው ብለ የተጫወትክባት ተጫውተባት ሁሉ መነዋን ባዶ ካረከበው ላይ ጣልካት አልቀሳባለች አለ። አይነን ይዞታል ኬዙ አለው። እና ሄድና ፈልጋት ምረት ጠይቃት። እየቀጠለ ይመጣ። አታስተውሱም? ገባውን ላይ ሳውል ያደረገው በዳዊት ዘመን ቀጥሎ ራብ ሆነ። እግዚአብሔርን ሲጠይቅ የሳውል በገባውን ላይ በደል ሰርቷል፣ ሄድና ፍትህ ስጣቸው አለው። ያኔ ይቆማል አለው። አንዳንድ ነገር ሲቀጥል ዝም ብለ ቀጠለ አትበል። የአየር ንብረት አትበል። ምንድን ነው መንፈሳዊ ነገሩ ብለ እግዚአብሔርን ጠይቅ እንጂ ኢኮ ስፒሪቹዋል ቤት እኮ ነው። የእግዚአብሔር ቤት እኮ ነው። ልዑሉ በሙላት ድምፁን የሚያሰማበት ቤት እኮ ነው። ማንም ሐሳቡን የሚሰጥ ቤት እኮ አይደለም። የማንም ሐሳብ አይፈለግም። የእግዚአብሔር ሐሳብ ብቻና ብቻ ነገር ያለው። የት እንዳለች አቅም አይ ፈልጋት አለ። ሄደ እነሱ ጋር አፍተር እና ቢፎር ይባላል። ፈልጓት ከብዙ ጊዜ በኋላ አገኛት። ይገባትን አርጎላት ምረት ሰጣው።
በቪዲዮ የተቀረጸ ነገር ይዞ መጣ። ሰከንድ አልቆየ። ገና እግዚአብሔር ሰው ሲናገር አይኑት ለቀቀው። አንዳንድ ነገርህን ምን እንደያዘው ማወቅ አለብህ። ያ የ38 ዓመቱ ሽባው ላሳያ ዋው ሲናወጥ የሚያየው እሱ እኔ ስነሳ አለ ሌሎች ይቀድሙኛል። ላየው ነገር ይነሳል ያላዩት ይቀድሙታል። ከዛ እሱ ሚለው ሰው የለኝም ይላል። ከዙ ያመስሎታል ኢየሱስ ለትድን ተወዳለ ሲለው እኔ ስነሳ ሌሎች ይቀድሙኛል እባክህ አጠገቤው ነኝ ሲመጣ ግፋኝ ስለ ተገፋኛለ እገባለሁ እኔ ፈወሳለሁ። ባይብል የተከፋ ወንድም ክርክሩ እንደብረግም ነው የሚለው እሱ መስማት ያስፈልግም አለና እንደዚህ አይነት ጮት ያለው ቢጅታው ስለ ተነሰና ሄዳለው ተነስተው ሄደ። ከዛ ሄደ ባሰንበት አልጋን ተሸከመ ተሄድ ዘንድ አይገባ ያስነሳኝ እሱ ሂድ ብሎኛል እናንተን አልሰማም አለ። ያስነሳክ ማን ነው ሲሉት አላቆም አለ ሄደ። በሁለተኛው ቀን አገኘው ቀጭን ትዛዝ ይሰጣው ከዚህ ምብስ እንዳይደርስብ በደል እንዳሰራለው አየ 38 አመት ይዞታል እንዳይዝክ ብሮ ከፍ ካልክባቸው ሰዎች በላይ ከፍ ያላለ ምን ሆነሃል እንዳትቀልድ ስፔሻሊ እግዚአብሔር ቤት ላይ በደሙ የተዋጀች ቤት ላይ እንዳትቀልድ እኔ ልንገርክ እንዳትቀልድ ስለዚህ ምን እግራችሁን ስሙኝ ምረትን ውደዱ በትትና ካምላካችሁ ጋር ሄዱ ፍትን አድርጉ ያኔ የእግዚአብሔር የቸርነት እጆች ውስጣችሁ ባለው አቅም ይከፈታሉ። አሜን። ለጌታ አጨብጭቡ።